ለበረንታ ስሜንቶ ሀላፊነቱ የተወሰነ የግል ማህበር ፋብሪካ ግንባታ የዞታ መሬታቸው በመከልከሉ ና የካሳ ክፍያ በወቅቱ ባለመከፈሉ ለችግር መዳረጋቸውን የሸበል በረንታ ወረዳ ነዋሪዎች ተናገሩ የካሳ ግምቱ በወቅቱ ተሰልቶ ለክልሉ መድረሱን የገለጸው የአማራ ክልል መሬት ቢሮ የካሳ ግምቱ እንዲከፈል ግፊት እያደረገ መሆኑን አስታውቋል ጌታቸው ገደፋው ከ2013 እስካሁን እስከ 2015 ድረስ ቅዶን በከፍተኛ ሁኔታ እያንገላታው ነው እነዚህ ግለሰቦች በሸበል በረንታ ወረዳ ለበረንታ ስሚንቶ ኃላፊነቱ የተወሰነ የግል ማህበር ግንባታ መሬታቸው ይፈለጋል ተብለው ነገር ግን ካሳ ባለመከፈሉ ችግር ላይ የወደቁ ናቸው 171 ሄክታር መሬት ከ289 ባለ ዞታዎች ወስዶ በ2012 ዓ ምት መጨረሻ ወደ ግንባታ የገባው የበረንታ ስሚንቶ ፋብሪካ ለባለዊ ይዞታዎች የካሳ ግምቱ ባለመከፈሉ አርሶ አደሮቹ ለችግር ተዳርገዋል እኔ አሁን ይሄ መሬት ይሄ ቤት ተባለ እንጂ ቤት ወህዳችሁ ደም ጉድ ትላላችሁ ልስራ አትሰራም በቃ ልስራ አይሰራም ቁም ያአንታ አለም ሄ ቤ እየተባልነሁን ኛያለን እየተጨቆንማ ነው የተበደረውን አካል ከሳ የስምንት አፍሪካም እጠቅማችኋለሁ ብሏል ትክክል ነው አካል የክልሉም አካል ያለን ባለው አካል ግን ቃሉን አላከበርም አርሶ አደሩ ወደ ስራ እየግባን አደለም ወደ ስራ እንዳንገባ ዛሬ ነገም ይከፈላል ተሁለት ተወርታ ሶስት በኋላ ሊኮፍተር ይመጣል ምን ይላል አዲስ ይመጣል ላይ አሁን ማቅ አልገቡልኝ አሁን ማን ዳሃረጉልኝ ምናም ይላል ለው አሁን ይርሻ ያያረስና ለ2013 እኮ 2014 አመተ ምረት ይሄ አርሶ አደር 289 አካባቢ ሄክታር መሬት ጦም ሲያደር ምን እንደነው ችግራቹ ተብለን አልተነገርን አቶ ገበያው ግዛቸው ፋብሪካው በሚገነባበት አባስን ልማ ቀበሌ የተፈጥሮ ሀብት ባለሙያ ናቸው ቀበሌው ላይ ለፋብሪካው በተከለለው ቦታ ያሉ ተቋማትን ማደስና መገንባት ባለመቻሉ የቀበሌው ባለሙያዎች ችግር ላይ መውደቃቸውን ያነሳሉ አሁን የፕሮጀክት ፕሮጀክት የካሳ ክፍያ መዘጌት ብቻ ሳይሆን 2013 ለ ወደ 272 አካባቢ የሚሆን ሄክታር አልታረሰም ይሄ ብቻ አይደለም በባለፈው አመት ባላረሱበት ግብር ትከፍላለ አትከፍልም ብዛት ንጹሃን አርሶ ይንገላታ ነበረ። ነበር ስምንት ቤተሰብ ይዘው ራሃብ ላይ ወድቀው የከረሙ ሰዎች አሉ የት ያላቸው ሰው የለም። ይህ ቤት ምታውት ነው ምትችል ተሆነ ዞር አርገ ብትቀርጸል እንደ ይለኛል ከሰባት ስምንት ባለሙያ በላይ እዚህ ይኖርበታል። በታ ግብርና ባለሙያ የሚኖር ነው ግብርና ባለሙያ ሳጤና መሬት አጠቃቀምና አካባቢ ጥበቃ ሲደመር ጤና ኤክስሴሽን የሚኖር እዚህ ውስጥ ነው እና በጣም በስቆቋ ና ከነገ ዛሬ ምን ችግር ደረሰብን እያ ነው እየኖር ነው ያለ ነው የአርሶ አደሮቹ ጥያቄ ትክክል መሆኑን የሚያነሱት የበረንታ ስሚንቶ ኃላፊነቱ የተወሰነ የግል ማህበር የሰው ሀብት አስተዳደር ጠቅላላ አገልግሎት ኃላፊ ቀራ ለሜሻ ነህ ካሳው ባለመከፈሉ ፕሮጀክቱ ኪሳራ ውስጥ እየገባ መሆኑን ያነሳሉ የክልሉ መንግስት ቃል በገባው መሰረት በአፋጣኝ የአርሶ አደሮችን የካሳ ጥያቄ ምላሽ በመስጠት ፕሮጀክቱ ወደ ስራ እንዲገባ እንዲደረግ ጠይቀዋል በፕሮጀክቱ በኩል እንዳላችሁት ይሄ ካሳ ባለመከፈሉ ኖርማሊ ይህን ያህል ጊዜ ክሰር እየከሰር ነው ያለ ግምት ጋር ያለን ከመንግስት ጋር ያለን ስምነት መንግስት ተጠንቶ ልናቀርብለት ሊከፍል ነው የነበረው ቅድም እንዳልኳችሁ ካሳ ግምቱ ግን ከመከፈሉ በፊት ክልላዊና ሀገራዊ ቀውሱ ውስጥ ስለገባን በእሱ ምክንያት ዘግይቷል አሁንም ጥያቄያችን በጣም እየቀጠል ያለ ነው የካሳ ጥያቄው እንዲመለስ ጥረት እየተደረገ መሆኑን የገለጹት የሸበል በረንተ ወረዳ ኢንዱስትሪና ዩኒቨርስትመንት ጽፈቴት ኃላፊ አቶ አባትነ ባምሌ ካሳ እስኪከፈል ድረስ አርሶ አደሮቹ መሬታቸው እንዲያርሱ መደረጉን ገልጸዋል አርሶ አደሮች ይከፈላቸዋል የተባለ 2011 ነው ፕሮጀክቱ ይከፈልልሃል የተባለ 2011 ነው ግን ደግሞ ይህንን የሚከፍል የክልሉ መንግስት በመሆኑ ወረዳ ምክር ቤቱ ወይም ወረዳው መክፈል ስለማይችል በየጊዜው አስተዳድ ምክር ቤቱ የወረዳው ህዝብም እየጠየቀ ክልሉን ግፊት እያደረግ እንዳለ ነው የክልሉ መንግስት አሁን እንከፍላችኋለን ካሳው ይከፈላል በተባለው መሰረት አርሶ አደሮችን አስቁመናል አሁን ላይ ግን ክልሉ በተደጋጋሚ ሊከፍልልን ባለመቻሉ አርሶ አደሮች መሬታቸውን እንዲያርሱት እኛም ማስተላልፈናል መልክት ለ289 ባላዩ ዘታዎች የካሳ ስሌቱ በወቅቱ ተሰርቶ ለክልሉ መንግስት መተላለፉን የአማራ ብሔራዊ ክልላዊ መንግስት መሬት ቢሮ አስታውቋል በቀጣይ ለባለ ይዞታዎቹ ካሳው እንዲከፈል ጥረት እየተደረገ መሆኑንም የቢሮ ምክትል ኃላፊ አቶ ሰይፉ ሰይድ ተናግረዋል የእነዚህ የ289 ባላዩ ዞታዎች ካሳ ተሰርቷል በወቅቱ ማለት ነው ይሄ ካሳ ወደ 334 ሚሊዮን 966495 ከ42 ብር ነው እንደ ቢሮ የካሳ ሰነዱን ለሚመለከታቸው አካላት አስተላልፈናል በወቅቱ በወቅቱ ይሄንን አስልተን ትክክል መሆኑን እያንዳንዱ የካሳ ስሌት በአግባቡ ተሰርቶ መሆኑን ቸክ አርገን ልከናል ወደ እርሰ መስተዳድር ጽፈት ቤት ከዛ በኋላ እንግዲህ እርሰ መስተዳድር ጽፈት ት ደግሞ ያንን ወደ ገንዘብ ቢሮ እንደተላከ ነው ያለን መረጃ ማለት ነው በቀጣይ እየተመካከሩ ባለመብቶቹ ተገቢ የሆነ ካሳቸው እንዲከፈል በእኛ በኩል ጥረት እያደረግን ነው አሁንም